ከሊባኖስ የሚወጡበት መንገድ እንዲፈለግላቸው የተማጸኑ ያሉት ኢትዮጵያውያን አስመልክቶ በርካታ ዘገባዎች እየወጡ ይገኛሉ። በጦርነት እየታመሰች ባለችው ሊቢያ ከባድ ችግር ውስጥ የሚገኙ ኢትዮጵያውያን ከሀገሪቱ ለመውጣት ድጋፍ እንዲደረግላቸው እየጠየቁ ባለበት ወቅት የኢትዮጵያ መንግስት ለማስወጣት ስራ መጀመሩን አስተውቋል። ቢቢሲ በዘገባው እንዳከተተው ከሆነም እስራኤል በሊባኖስ ያየር ጥቃት ከጀመረች 2 ሳምንት ሲሆናት ከቀናት በፊት ደግሞ የግረኛ ሰራዊቷን አሰማርታ ሊባኖስ ውስጥ ዘመቻ ያካሄደች መሆኑ ተዘግቧል። ከፍተኛ ቁጥር ያላቸው ኢትዮጵያውያን በአስቸጋሪ ሁኔታ በሊባኖስ ውስጥ የሚገኙ ሲሆን በተጠቀሰው ጦርነት ምክንያት ደግሞ ለከፋ ችግር መዳረጋቸውን አመልክተዋል። ጦርነቱ በፈጠረው አደጋና ችግር ምክንያትም አብዛኞቹ ኢትዮጵያውያን ከሊባኖስ በመውጣት ወደ አገራቸው ለመመለስ ፍላጎት እንዳላቸውም ቢቢሲ አናገራቸው 3 ኢትዮጵያን ጠቅሶ ዘግቧል። የኢትዮጵያ መንግስትም በሊባኖስ የሚገኙትን ዜጎቹን ለማስወጣት የሚሰራ በውጭ ጉዳይ ሚኒስቴር ዴታ ብርቱካን አያኑ የሚመራ ኮሚቴ ማቋቋሙን የመንግስት መገናኛ ብዙሃን ዘግቧል። ኮሚቴው በችግር ላይ የሚገኙትን ኢትዮጵያን ለማስወጣት የሚያግዙ ባለሙያዎችን ወደ ሊባኖስ እንደሚልክ የገለጸ ሲሆን ለዚህም በአገሪቱ የሚገኙ ኢትዮጵያን ቤሩት በሚገኘው ቆንስላ ጽህፈት ቤት አማካይነት እንዲመዘገቡ ጥሪ አቅርቧል። ዋነኛው ጥቃት እየተፈጸመ የቆየው ሂዝቦላ ጠንካራ ይዞታ የሚገኝበት በደቡባዊ ሊባኖስ ውስጥ ከሚገኙ አካባቢዎች ካለፈው ሳምንት ጀምሮ የሀገሪቱ ዜጎችና በተለያየ ስራ ላይ ተሰማርተው የሚገኙ ኢትዮጵያውያን ተፈናቅለው ወደ ቤሩትና ሌሎች ከተሞችም ሸሽተዋል። የእስራኤል ጥቃት ኢላማ ከሆኑ አካባቢ ሸሽተው ከወጡት መካከል አንዷ የሆነችው ኢትዮጵያዊት ዓለም ባለፈው ቅዳሜ ነበር ከልጇና ከባለቤቷ ጋር ወደ ዋና ከተማዋ ቤሩት የገባችው። ይኖሩበት በነበረው አካባቢ የተፈጸመ ጥቃት እንዳስደነገጣቸውና ቤታቸውን ለቀው ለመሸሽ እንደተገደዱ ምትናገራለም በድንጋጤ ምንም ነገር ሳንይዝ ነው ነፍሳችንን ለማትረፍ የወጣነው ስትል ቢቢሲ ለጠየቃት ጥያቄ መልስ ሰጣም ነበር። በርካታ ኢትዮጵያውያን ከተለያዩ የሊባኖስ ክፍሎች ወደ ዋናው ከተማዋ ቤሩት እየገቡ ሲሆን በተለይ ወደ ኢትዮጵያ ቆንስላ ጽህፈት ቤት በመሄድ ድጋፍና ወደ አገራቸው የሚመለሱበት መንገድ እንዲፈለግላቸው ጥረት ቢያደርጉም እስካሁን ምንም ምላሽ እንደሌለ ናገራሉ። በተለይ የሀገሪቱ ክፍል ውስጥ የሚገኙ ኢትዮጵያውያን ስራ በመቆሙና ሰራዊታቸው ተዋቸው በመሸሻቸው ለችግር መጋለጣቸው እየተነገረ ሲሆን ያለው ሁኔታ ለህይወታቸው ጭምር አስጊ መሆኑን ይገልጻሉ። ከዋና ከተማዋ በራቁ አካባቢዎች ያሉና ህጋዊ መኖሪያና የስራ ፈቃድ የሌላቸው ስደተኞች ለመንቀሳቀስና ድጋፍ ለማግኘት ፈተና ገጥሟቸዋል። ሳይዳ በተባለው የሊባኖስ ገጠራማ ክፍል የምትኖረው ኢትዮጵያዊቷ ሄለን ህጋዊ ረቀት የሌለን ኢትዮጵያውያን ብዙንን በዚህ ምክንያት ከቦታ ቦታ መንቀሳቀስ አልቻልም ወደ ሀገራችንም እንድንገባ አግዙን ስትልም ጥሪ ማስተላለፏ በዘገባው ተካቷል። እስራኤል ከሊባኖስ ታጣቂ ቡድን ሂዝቦላ ጋር የነበራት የድንበር ግጭት ወደ ለየለ ጦርነት እያመራ ሲሆን ቴል አቪቭ ከአየር ድብደባ በተጨማሪ የግረኛ ሰራዊት አሰማርታ ወረራ እያካሄደች መሆኑም እየተዘገበ ነው። መጠጊያ ያጡ ኢትዮጵያውያን ጎዳናዎች ላይ መውደቃቸው የሚናገሩ ሲሆን የእስራኤል ጥቃት ቤሩትን ጨምሮ በሚካሄደው የአየር ድብደባ የመኖሪያ ህንፃዎች ኢላማ በመሆናቸው የአገሪቱ ዜጎች ጭምር ወደ ጎዳናዎች እየወጡም ነው። ምን የት እንደሚመታ ማወቅ አይቻልም፣ ማለት የሚቻለው እግዚአብሔር የጠበቀን ብቻ ነው የምትለው በደቡባዊ ሊባኖስ የምትገኘው ሌላኛው ኢትዮጵያዊ እታገኝ በአሁኑ ወቅት ያለው ሁኔታ በእጅጉ አስፈሪ መሆኑን ለቢቢሲ ገልጻለች። በመካከለኛው ምስራቅ ውስጥ በምትገኘው ሊባኖስ ውስጥ አብዛኞቹ ሴቶች የሆኑና በቤት ውስጥ ስራ ላይ ተሰማርተው የሚገኙ 150 ሺህ ገደማ ኢትዮጵያውያን እንደሚገኙ ከአራት ዓመታት በፊት የሊባኖስ የሰራተኞች ሚኒስቴር ያወጣው መረጃ ያመለክታል። ዛሬ አርብ ንጋት አካባቢ የእስራኤል አየር ኃይል በቤሩት ከፍተኛ የአየር ድብደባ አድርሷል። ፍንዳታው የተከሰተው ከቤሩት ዓለም አቀፍ አየር ማረፊያ ብዙም ሳይርቅ ነው። ጥቃት የተሰነዘረበት ስፍራ አቅራቢያ የሚገኘው አየር ማረፊያው ዳሂ የሚባለውን የሂዝቦላ ይዞታ የሚጎራበት ነው። በቤሩት ንጋት ላይ የፍንዳታው ጭስ ከርቀት ይታይ እንደነበር መናገራቸውን ቢቢሲ በሀተታው በማከል እስራኤል እያካሄደች ባለችው ጥቃት ምክንያት በርካቶች ጉዳት እንዲደርስባቸው ይሆንና እንደተገደሉ የመገናኛ ብዙሃን እየዘገቡ ሲሆን እስካሁንም ከ1000 በላይ ሰዎች ለህልፈት መዳረጋቸውን የተገለጸው ሊባኖስ ውስጥ የምንገኝ ስደተኞች በጣም አስጨናቂ ሁኔታ ውስጥ ነው ያለ ነው የምትለው ሄለን በጥቃቱ የተገደሉ ኢትዮጵያውያን እንዳሉ ያልተረጋገጠ ወሬ እንደደረሳት ትናገራለች። አክላም እየተካሄደ ያለው ጦርነት ስራና እንቅስቃሴን በማስተጓጎሉ ገንዘብ አግኝቶ የዕለት ፍላጎትን ማሟላት አስቸጋሪ ሆኗል። በዚህም የተነሳ በርካታ በቤት ውስጥ ስራ ላይ የተሰማሩ ኢትዮጵያውያን ያለ ምግብና መጠለያ በአስከፊ ችግር ላይ ይገኛሉ። የአየር ጥቃቱ ኢላማ የሚያደርገው የሂዝቦላ ይዞታዎች ነው የምትለው እስራኤል በቤሩት ላይ ተደጋጋሚ ጥቃት ፈጽማለች። ሊባኖሳውያንም ኢላማ ይሆናሉ ከሚሏቸው ስፍራዎች ቤት ንብረታቸውን ጥለው እየሸሹ በመቶ ሺዎች ተፈናቃይ ሆኗል።
ቤሩት የሚገኘው የኢትዮጵያ ኤምባሲ አካባቢ የወደቀ ቦምብ አለ ስለተባለ ወደ ቆንስላው ለመሄድ ፍርሃት ይዞናል ለምትለው ሄለን ኤምባሲው በሚሽለው አቅም እገዛ ያደረግላቸው እንደሆነ ተገልጻለች። ይበንዲ እንዳለ በቤሩት የሚገኘው ኢትዮጵያ ቆንስላ ጽህፈት ቤት በጦርነቱ ምክንያት ሊባኖስን ለቀው ለመውጣት የሚፈልጉ ኢትዮጵያውያን እንዲመዘገቡ ሰኞ መስከረም 20 ቀን 2017 ዓ.ም ምረት ባወጣው ማስተዋቂያ ጥሪ አቅርቧል። ቆንስላው እንዳለው ከአገሪቱ የኢሚግሬሽን መስሪያ ቤት ጋር በመተባበር ኢትዮጵያውያኑን ከሊባኖስ የሚወጡበት መንገድ ለማመቻቸት ዝርዝር መረጃዎችን በመስጠት በተዘጋጁ የስልክ ቁጥሮች በኩል እንዲመዘገቡ ወይም በዋትስአፕ በኩል እንዲልኩ ጠይቀዋል። በሊባኖስ የዓለም ምግብ ፕሮግራም ዳይሬክተር የሆነው ማቲው ሆሊጎርዝ በቤሩት ያለው ሁኔታ አስጨናቂ ሲሉ ገልጸውታል። አርብ ማለዳ የደረሰው የቤሩት ፍንዳታ እስራኤል በዋና ከተማዋ አንድን ህንጻ በቦምብ ካወደመች ከ24 በኋላ የተከሰተ ነው። ከሂዝቦላ ጋር ግንኙነት ያለው አንድ ምግባረ ሰናይ ድርጅት በአደጋው ነፍስ ለማዳን በአካባቢው ከደረሱ ሰራተኞች 9 ተገድሎብኛልም ብሏል። የሊባኖስ የጤና ሚኒስትር ደግሞ 40 የእሳት አደጋና የአደጋ ጊዜ ሰራተኞች በሶስት ቀናቱ የእስራኤል ጦርነት መገደላቸውን ይፋ አድርጓል። ባለፉት 2 ሳምንታት የእስራኤል ጥቃት 1300 ሰዎች ሲገደሉበት ከ1 ሚሊዮን በላይ ሰዎች ደግሞ ተፈናቅለውበታል። የእስራኤል ጦር በመዲናዋ ቤሩትና በሌሎች የሊባኖስ ክፍሎች የሚካሄደውን የአየር ድብደባና የእግረኛ ሰራዊት ዘመቻም አጠናክሮ መቀጠሉን አተታው አያይዞ ገልጿል። ይበንዲ እንዳለ በአሁን ሰዓት ላይ መካከለኛው ምስራቅ ያመሰ ያለው የእስራኤልና የቤሩት ጉዳይ አስመልክቶ እስራኤል በቤሩት ከፍተኛ ፍንዳታን ያስከተለ ከባድ ጥቃት መሰንዘሯም ተሰምቷል። እስራኤል ከፍተኛ መጠን ያላቸው 11 ቦምቦችን በመጠቀም ቤሩትን ደብድባለች። ይህ ጥቃት የተሰነዘረው ዛሬ አርብ ሊነጋጋ ሲል እንደሆነ ነው የተገለጸው። ፍንዳታው ከፍተኛ ነበር ተብሏል። ፍንዳታው የተከሰተው ከቤሩት ዓለም አቀፍ አየር ማረፊያ ብዙም ሳይርቅ ነው። እስራኤል ኢላማ ያደረገችው ምን እንደሆነ ባይገለጽም የሊባኖስ ሚዲያዎች ግን የሐሰን ነስረላ ምክትል ይሆናሉ ተብሎ የሚጠበቁትን ሰው መሸሸጊያ ምሽግ ለመምታት የተሰነዘረ ነበር ሲሉ ዘግበዋል። የእስራኤል ሚዲያዎች በተመሳሳይ የነስረላ ተተኪ ሊሆኑ የሚችሉትን ሐሺም ሰይፎዲንን ኢላማ ያደረገ ጥቃት ነበር ብሏል። ሐሺም ነስረዲን በዚሁ ጥቃት ስለመገደላቸው ከእስራኤልም ሆነ ከሂዝቦላ ለጊዜው የተባለ ነገር የለም። ሐሺም ሰይፎዲን ከሂዝቦላ መስራቾች አንዱ ናቸው። በቅርቡ የተገደሉት የሂዝቦላው መሪ ሐሰን ነስረላን ይተካሉ ተብሎም በስፋት ሲነገር ነበር። የእስራኤል የዛሬው ማለዳ ጥቃት ከፍተኛ እንደነበርም ተነግሯል። የተሰነዘሩ ቦምቦች ምሽጎችን ሰንጥቀው መግባት የሚችሉ ነበሩም ነው የተባለው። ጥቃት ከተሰነዘረበት ስፍራ አቅራቢያ የሚገኘው አየር ማረፊያው ዳሂን የሚባለውን የሂዝቦላን ይዞታ የሚጎራበት ነው። በቤሩት ንጋት ላይ የፍንዳታው ጭስ ከርቀት ይታይ እንደነበር ነዋሪዎች ሲነገሩ ተሰምቷል። በሌላ አቅጣጫ የሊባኖስ መንግስት በበኩሉ 2 ወታደሮቼ ድንበሬ ላይ ተገለውብኛል ያለው። እስራኤል መጠነ ሰፊ ዘመቻ በሂዝቦላ ላይ ለማድረግ ማቀዷን ተከትሎ በድንበር አካባቢ በቅርብ ርቀት የሚገኙ 20 ከተሞች ነዋሪዎቿ በአስቸኳይ ለቀው እንዲወጡ ማስጠንቀቂያ መስጠቷ የሚታወስ ነው። የእስራኤል መከላከያ እንዳለው ወታደሮቹ በርካታ የሂዝቦላ ተዋጊዎችን ገለዋል። ሂዝቦላ በበኩሉ በሁለቱም ግንባሮች የእስራኤል ወታደሮችን እየተዋጋ እንደሆነ አስታውቋል። እስራኤል ወደ ሊባኖስ እግረኛ ማስገባት ከጀመረች ዛሬ 3ኛ ቀኗ ነው። የእስራኤል መከላከያ በነባቲ ከተማ የሚገኙ ነዋሪዎች በአስቸኳይ ቦታውን ለቀው እንዲሰደዱ መክሯል። ክሊታኒ ወንዝ ሰሜን አቅጣጫ የሚገኙና ከድንበር በ30 ኪሎ ሜትር የሚርቁ ሁሉንም ነዋሪዎች የሚመለከት ነው። በሊባኖስ የዓለም ምግብ ፕሮግራም ዳይሬክተር የሆኑት ማቲው ሆሊጎርዝ በአካባቢው ያለው ሁኔታ አስጨናቂ ሲሉ ነው የገለጹት። የዛሬ ማለዳው የቤሩት ፍንዳታ እስራኤል በዋና ከተማዋ አንድን ህንጻ በቦምብ ካወደመች ከ24 ሰዓት በኋላ የሆነ ነው። ከሂዝቦላ ጋር ግንኙነት ያለው አንድ ምግባረ ሰናይ ኤጀንሲ በአደጋው ነፍስ ለማዳን በአካባቢ ከደረሱ ሰራተኞች 9 ተገድሎብኛል ብሏል። የሊባኖስ የጤና ሚኒስትር ደግሞ 40 የእሳት አደጋና የአደጋ መከላከል ሰራተኞች በሶስት ቀናቱ የእስራኤል ጥቃት መገደላቸውን ይፋ አድርጓል። የእስራኤል አየር ኃይል ሐሙስ ኢላማ ያደረገው የሂዝቦላ የደህንነት ዋና መስሪያ ቤትና የመሳሪያ ማምረቻና ማከማቻ ግምጃ ቤትን ነበር። ባለፉት 2 ሳምንታት የእስራኤል ጥቃት 1300 ሰዎች ሲገደሉ እስካሁን 1 ሚሊዮን ሰዎች ደግሞ ለመፈናቀል ተገደዋል።